በደቡብ አፍሪካ ኬፕ ታውን ነዋሪ ሆነው ናትናኤል ሙልጌታ አስገራሚ ውጤት በአለም አቀፍ ደረጃ አስመዝግቧል። ይህ ምንድነው? በወሰዳቸው ፈተናዎች በሙሉ ኤ በማምጣት እንዲሁም ደሞ ከወሰዳቸው ጠቅላላ ትምህርቶች በሰባቱ እጅግ ከፍተኛ ውጤት በማምጣት በአለም አቀፍ የትምህርት ምዘና ፈተና በአለም ታዋቂ ሆኗል። ናትናኤል በደቡብ አፍሪካ ኬፕ ታውን ግዛት የሚኖር ሲሆን ቤተሰቦቹንም አስደምሟል። ይህ በጣም ትልቅ ውጤት ነው። ናትናኤል በ16 አመቱ ይህንን ውጤት ያመጣ ሲሆን በቀጣይ ኮሌጅ ለመግባት እንግዲህ ዩኒቨርሲቲ ለመግባት እየተንደረደረ ይገኛል። በዛም ደግሞ እንደሚሳካለት ተስፋ አድርጋለሁ። ሁላችሁም ልጆቻችሁን በጥሩ ውጤት እንዲሳካላቸው ጥረት አድርጉ። መልካም አዲስ አመት፣ መልካም በዓል። Amujambo, no gusetu, salamu, chocateña, pasituma, pelumote, huichi, guamani, taupendo, sikusote, amujambo.